አንድ ጊዜ ጧት ላይ እንትም ብሎ አፍሩኝ ደፈረኝ። ዳይፐር አታረጊም እንዴ ታዲያ? የትልቅ ሰው እኮ ዳይፐር አለ ብሎ ሳቀብኝ። አራተኛ ዓመት ይቺ አራት መድኃኒት ከጀመርኩ ሶስት ዓመቱ ነው። የኤች አይ ቪ ደግሞ ማታ አንድ ነበር ወስዶ አሁን ሁለት። አሁንም ያለሁበት ተሰቃይቼ ውሃ ባጣ የዝናብ ውሃ ሌሊት እየደቀንኩኝ ነው ልብሴን በዴ ማጥቦኝ። ሁለት ሶስት እየተደጋገመ ሲጠፍ እያመመኝ ሲመጣ እያመመኝ ነው መታከሚያ ስጠኝ። ምንም ምግብ አይከለክልም። ያገኘ ሹምቢ ነበር የተባልኩት። ያው ምግብ አላገኝም። አሁን እዚህ ሶስት ቢጃማ ነው ዛሬ ከነጋ የቀየርኩትኝ። አንዳንድ ሹፌር ችግር የለም እንትን ከፊት ለፊቱ እኔ ያጠገቡኝና እንትን ሲሉ ሲመጣብሽ ትወርጃለሽ ትነግሪኛለሽ። የኔ ጓደኞች ስንት ደረጃ ደርሶ ለዘላለም አለም የሰው በታች ቁጭ ብሎ አንቺ ተጓዳይ በሽታ ስላለብሽ ወደ ካንሰር ይቀየራል። ከሌሎቹ ደግሞ መጥተው አይተውኝ ፎቶ አንስተው ማህፀኔ ላይ ያለውን እኔ ላኩላቸውን ፎቶ አንስተው ይሄዳሉ። ማህፀኔ ላይ ያለው ቁስል ደግሞ ሰገራ መውጫ ሙሉ ሸፍኖታል፣ ማህፀኔን ሙሉ ሸፍኖታል። ሰላም ጤና ስጥልን። የተወደዳችሁ ተመልካቾቻችን እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ረቡኒ የተሰኘውን አዲስ የሚዲያ ቻናል ነው። ረቡኒ የሀሌታ ቲቪ አጋር ሚዲያ ነው። የተለያዩ ፕሮግራሞችን ይዘንላችሁ እንቀርባለን። እንደምትወዱት፣ እንደምትዝናኑበት፣ እንደምትማሩበት ሙሉ በሙሉ እርግጠኛ ሆኜ እነግራችኋለሁኝ። ረቡኒ ሚዲያን ዛሬውኑ ሰብስክራይብ አድርጉ፣ ላይክ አድርጉ። የምንሰራቸው ስራዎች ላይ ደግሞ ኮሜንት መጻፋችሁን አትርሱ። ሰላም ጤና ይስጥልን። የተከበራችሁ የሀሌታ ቤተሰቦች እንደምን አላችሁ? ዛሬ በሀሌታ ቆይታችን አንዲት ባለ ታሪክ ይዘን መጥተናል። እጅግ የሚያሳዝን ታሪክ አላት። ባለ ታሪካችን ኢየሩሳሌም ሶሎሞን ትባላለች። ኢየሩሳሌም ሶሎሞን ኤች አይ ቪ ቫይረስ በደሟ አለ። የቲቪ በሽታ ታማሚ ነች። ሌሎች በሽታዎችም አሉ። የተለያዩ መድኃኒቶችን ትወስዳለች። እጅግ አሰቃቂ የሆኑ በጣም የሚያሳዝኑ ውጣ ውረዶችን እያሳለፈች ያለች ወጣት ናት። እሷን ነው እንግዲህ ዛሬ ሀሌታ ስቱዲዮ ጋብዘን ቆይታ የምናደርገው ማለት ነው። በአጠቃላይ ያለውን ታሪኳን ትነግረናለች። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። ኢየሩሳሌም እንደምን አለሽ? ደህና ዛሬ ይመስገን። እንኳን ደህና መጣሽ። በመግቢያ ለማስተዋወቅ ሞከርኩኝ። ኤች አይ ቪ ቫይረስ በደምሽ አለ። ምን ያክል ዓመት ሆነሽ ማለት ነው? ከእሱ ልጀምር ይሆን? አራተኛ ዓመት ይች አራት መድኃኒት ከጀመርኩ ሶስት ዓመቱ ነው። ካወቅኩ ግን አራት ዓመት። ካወቅሽ አራት ዓመት? ከጀመርሽ ሶስት ዓመት? ሶስት ዓመት። ቲቪ ሁለቴ ነው። አሁን የመጀመሪያውን ጨርሼ ስድስት ወር ጨርሼ በጨረስኩ በአምስት ወሬ ተመልሼ አክታ ስሰጥ አገር ሽቶብሻል አሉኝ። እንዴ አሁን መድኃኒት ወስዳለሁ በቀን በቀን። የኤች አይ ቪ ደግሞ ማታ አንድ ነበር ወስዶ አሁን ሁለት ጠዋትና ማታ አረጉብኝ። ማህፀኔ ላይ የሚወጣው ቁስል አሁን ዛሬ ወይ ያስተኙኛል ወይም ደግሞ ወይ ጨረር ወይ ኦፕሬሽን ይውላል። አንድ ውጤት ብቻ ነው የሚቀር። ቤተዛታ ያሰራሁት ሌላ የሁሉም ስድስት አይነቱ ውጤት ወደ ዶክተሩ በኢሜይል ተላልፎልሻል። በ18 እኔ ነው ብሎ ከቁስሉም ላይ ናሙና ተወስዶልኝ ተሰርቶልኛል። ስድስት አይነት ውጤት ነው። ሰባትና ስምንቱ ውጭ ነው ያሰራሁት። ዛሬ 8 ሰዓት ነው ወይ አልጋ ከተገኘ ትተኛለሽ፣ አልጋ ካላገኘሽ ደግሞ ወደ ሌላ ቀጠሮ ተብያለሁ። ስለዚህ ዛሬ ቀጠሮ አለሽ ማለት ነው። የኤች አይ ቪ ቫይረሱ መጀመሪያ አንዳንድ መድኃኒት ነበረ የምትወስጂው፣ አሁን ሁለት ሆኗል። የቲቪውም እንደዛ ማለት ነው። ቲቪው በሳምንት እየሄድኩ ነበረ የምወስደው የሳምንት። አሁን ግን አቋርጠሽ ነው እንደዚህ ሳል በ15ኛ ቀኑ የሚጠፋው
እንዴት አልጠፋልሽ ማቋርጠሽ ነው ምለን ብሎ ዶክተሮቹ እኔ ፈኛ እነሱ ፊት ነው የሚያስወስዱ በቀን በቀን እየርኩ ነው እዛ ጤና ጣቢያም ወስዶ በቀን በቀን እየርኩ እነሱ ፊት ነው የሚወስዱ ሁለቱ ለፈች አቋርጠሽ ሆኖ ምንድነው አላቆ ምግቡ ረሃቡ ተጨምሮ ነው ምግብ ነው ተመጣ ምንም ምግብ አይከለክልም ያገኘሽውን ቢ ነበር የተባልኩት ያው ነው ምግብ አላገኝም አቅሙ የለም ወተት ምንም ጠጪ ፈሳሽ ነገር ያገኘሽ ምግብ ምንም አይከለክልም ጥሬ ነገር ብቻ እንደበይ ነበር ያው እኔ ምንም ምግብ አላገኘም ሽንትሽንም መቆጣጠር አትችይም አይደል ብዙ ተደራራቢ በሽታዎች ነው ያሉብሽ አሁን እንኳን እዚህ ስቱዲዮ ከገባሽ ወደ ሁለቴ እንግዲህ ሁለት ጊዜ ሄደሻል አይደል በትንሽ ደቂቃ በጣም በዚህ ደረጃ እየተሰቃየሽ ነው ያለሽው ሽንቴ ላይ ሰገራ መውጫዬና ማህፀኔ ላይ አንድ ቦታ ነበረች የወጣችብኝ አሁን ምንም ሰገራ መውጫዬ ድፍን ብሏል አይታይም ማህፀኔም እንዳለ ቁስሉ ነው አሁን እሱ ውስጡም አይደለም ውስጥ ድረስ ነው ያለው እና እንትን ስል ስመረመር ወደ ካንሰር ይቀየር አንቺ ተጓዳይ በሽታ ስላለብሽ ወደ ካንሰር ይቀየራል እና ብሎ የማህፀን ጫፍ ካንሰር ምርመራ አድርጊያለሁ ኩላሊትም ሽንትም ሰጥቻለሁ ደምም ሰጥቻለሁ ደም ሶስት አይነት ሰጠ ምግብ አለመውሰድሽ ነው እንደዚያ እንትን ያለሽ ነው ሌላው አሁን 15 ቀን መድኃኒቱን በጀመሩ በ15 ቀኑ ሳሉም ይቆማል እንትንም ይስተካከላል ብሎኝ እና አሁን ማህፀኔ ላይ ያለው ቁስል ደግሞ ሰገራ መውጫዬ ሙሉ ሸፍኖታል ማህፀኔንም ሙሉ ሸፍኖታል አሁን እሱ ነው የሚሸት ነገር ይወጣዋል ሰው አንድ የተከራየሁበት በፊት ቤቴ አጥንት አይሸትሽውም ምናምን ውጭ ብላ አስወጣችኝ ይሸታል እኔም አለምታጠብ ውሃ ባጣ የዝናብ ውሃ ሌሊት እየደቀንኩኝ ነው ልብሴን በዴ ማጥበውኝ ግን እንትናል ትንሽ ነገር ከፈሰሰኝ እንትን ተዋ እያለ እንደ ሽንት ነገር ነው የሚፈሰኝ አሁን ሽንቴ ጠብ ካለች ደም ቀላቅላ ነው ምሽትሽ የምታሸነኝ እሱም ደግሞ አሰቃይቶኝ ነው የሚሸነው እንግዲህ አንቺ ከናዝሬት ነው እየተመላለሽ እንደዛም ታረጊው እና ትናንትናም በስልክ ስናወራ ነበር ረጅም ምንድን ነው ቀጥታ የሚመጣ መኪና ላለመያዝ ሁሉ ጥረት ስታረጊ ሰማ ነበር እና ምክንያቱም ሽንትሽን እንትን መቆጣጠር ስለማትች አንዳንዶቹ ሹፌሮች አይተባበሩሽም አይደለ የገጠመሽ ነገር አለ ምንድነው ሲሱ ጋር ያለውን ነገር ንገሪ አሁን እዚህ ናዝሬት ከናዝሬት እዚህ ስመላለስ አሁን ዛሬ ስድስተኛ ቀጠሮ ነው ስድስተኛ ቀጠሮ የመጀመሪያ ቀን ብቻ ነው የሆነች ልጅ ይዛኝ የመጣችው እንትን ስጠይቅ አንዳንድ ሹፌር ችግር የለም እንትን ከፊት ለፊቱ እኔ ያጠገቡኝና እንትን ሲሉ ሲመጣብሽ ትወርጃለሽ ትነግሪኛለሽ አንዳንዱ ደግሞ በሌለ የማይሆን ቦታ ቢመጣብሽ አውቄ እኔ በኋላ ችግር ቢደርስብኝ ማን ሊጠየቅ ነው አላርዱ አንዱ አንድ ጊዜ ዳይፐር አታረጊም እንዴት የትልቅ ሰው እኮ ዳይፐር አለ ብሎ ሳቀብኝ ተሳፋሪዎቹ ለእኔ እንደውም በአንተ አንሄድም ብሎ ወርደው በሌላ ይዞኝ መጡ እንደዚህ ብሎ በመናገሩ አንችል ማለት ነው ዛሬም አሁን ይዞኝ መጣው ሰውዬ ጥሩ ሰው ነው ሶስት ቦታ አራት ቦታ ቁሙልኝ መጣብሽ ላውድሽ እያለኝ ነው ያውቁ ይመጥ ይህም ፍራቻ ስታውን ምግብ የሚባላል ብሎ እንትና ልም ከመጣኝ ድንገት በኋላ ምትንሆናለሁ ብዬ ከጠዋትም ስብ ምነሳል ብሎ አሁን ቅርብ ሰዓት ነው እያየኝ ዳቦ ስለዚህ አሁን መንገድ ላይ ማቁመው ሽንትሽን እንድሸኝ የሚተባበሩ ሲኖሩ ምናልባትም ደግሞ ከተሳፋሪ
ደስተኛ ማይሆን ሰው ይኖራል አይደል? እንደዚህ አይነት አጋጣሚ ቸኩለናል ምናምን ይላል። ቸኩለናል ንዳው ዝም ብለ እንደዚህ ይላል። ንዳው ቸኩለናል እኛ ስራ ገቢን እንደዚህ አርገናል ቸኩለናል ምናምን ይላሉ። አሁን ከአዲስ አበባ ከናዝሬት አዲስ አበባ ረዳት አይዙም። አንድ እንደ ረዳት አርገው ነው ሌላ ሰው ይዘው የሚሄዱ እንጂ አይዙም። ረዳትም ሲል አንዳንዱ ሰው አቁሙላት አሟት ነው ምናምን ይላል። አንዳንዱ ደግሞ ቸኩለናል እባክህ ዝም ብለህ ሂድ ምናምን ይላል። እንትን ስል ራሱ ሰው አይረዱም፣ ምንም አይረዱም። በዛ ላይ እኔ ሰሞኑን እያስረኛል ና እንትን አሁን እዚህ ሶስት ቢጃማ ነው ዛሬ ከነጋ የቀየርኩትኝ ወደዚህ ለመምጣት ግን አሁንም ራሱ እየፈሰሰኝ ስለሆነ እንትንላል ይሸት ሰው ጥብቅብቅ ያለ ቦታ ከተቀመጡ እንትን ስለሚሸት ይሸት ባይሸትም ይሸታል ብዬ እንትን ስለ ሰው አፍንጫውን ይዛል። እንዲህ አስተያየቱም እንትን ይላል። ምን ነሽ ነው ብሎ እንኳን አይጠይቁም። ሳይሸትም እየተሳቀቅሽ ምትኖር ነው። ምን ነሽ ነው እንኳን ብሎ አይጠይቁም ሰዎቹ። ሳሉም ሲተከተገኝ ሰውነቴም እንዴት ስል ሰው ይጠየፋል። ምንም አይረዳም ሰው። የምናገሩት ንግግር አይደለም። ምን አሞሽ ነው ምን ሆነሽ ነው ምናምን አይሉም። ወደ ስድብና ወደ መጠየፍ አፍንጫቸውን ይዞ እንደዚህ ብሎ ነው በቃ ምንትንም። ሳልም ካሳለኝ ፊቴን አይቶ ገና ሌላ ነገር ነው ይሸሻሉ። ዛሬ ራሱ ሐኪም ቤት እዛ ሴት እኔ ጋር የተቀመጡት ሰዎች ስልክ እያሳለኝ ማውራት አቅቶኝ እንትን እንዳለ ሁሉ ዞር ስል ሁሉም ተነስቶ ወደ ሌላ ወንበር ሂደዋል። አጠገብሽ የነበሩት ሁሉ ትተው ሸሽተዋል። ምንድን ነው የሚሰማሽ እንደዛ ስታይ? እኔ ከጓደኞች በታች አንዳንዴ ፈጣሪ ቢሆን በምድርም ተሰቃይቼ በሰማይ ማልሰቃዩ መኪና ውስጥ ብገባ ራሴን በጠፋ ደስ ይለኛል። ግን ለላይኛው ቤቴንም በአሁኑም ያለሁበት ተሰቃይቼ የኔው ጓደኞች ስንት ደረጃ ደርሶ ለዘላለም ዓለም የሰው በታች ሁኜ ይበላል። አይዞሽ፣ ትልቅ ነገር ተናገርሽ። አሁን አንቺ ራስን ለማጥፋት መሞከርም ማሰብም ራሱ የሰይጣን ሀሳብ ነው። እግዚአብሔር አይወደውም አይደለም። ሰውም ቢሆን በእርግጠኝነት አለመገጣጠም፣ አለመገናኘት እንጂ በደንብ የሚያገዝ የሚያዝን የራራ እንደማይጠፋ እርግጠኛ ነኝ። በዛ ልክ የሚሸሹ እንዳሉ ሆነ እና ኢየሩሳሌም እንደ ወደ ኋላ ልመልስሽ። የት አካባቢ ነው ተወልደሽ አደግሽ? አስተዳደግሽ እናት አባትሽ ጋር ያለሽ? እናት አባትሽ ያሉት የት ነው? ደሴ ነው። እናት አባት የለኝ የሉም። ተወልጅ ያደግኩት ደሴ ነው። አንድ ወንድም አለኝ፣ እህት ነበረችኝ። ዲላ የሚባል ሀገር ሄዳ ወደ ዲላ ላት ብሎ እኔ ፍለጋ ሂጅ የነበረው የሆነ ጊዜ ሂጅ የለችም። ቃል የሚባል እንትን ሆስፒታል ውስጥ ነው የምሰራው፣ የግል ሆስፒታል ውስጥ ብሎኝ ሄድኩኝ። እዛ ልፈልጋት የለችም፣ ለቃለች፣ ከዚህ አመት ሆኗታል አሉ። ከዛ አልፈለግኳትም። እናቴ ሳትሞት በፊት ነው የወጣችው። አባቴ ግን ወንድሜ የአራት አመት ልጁ ነው የሞተው። እኔ የ14 አመት ልጁ እና አባቴ የሞተው። እናቴ ግን አሁን 6 አመቷ ነው እናቴ ከሞተች። 6 አመቷ። እህትሽ ማን ነው ስሟ? ይቺ ዲላለች የተባለችው አለች? አሁን የት እንዳለች አላውቅም። ማን ነው ስሟ? እስኪ ስሟ ነው ሜሮን ነው ስሟ ሜሮን ሶሎሞን። የት እንዳለች አላውቅም። ትምህርት ትማሪ ነበረ? ጀምረሽ ነበረ እዛው ደስ እያለሽ? 8ኛ ክፍል ነበርኩ።
ከዛ በኋላ ነው ወደዚህ ወደ አዳማ የመጣሽው ማለት ነው? የመጣሽበትን አጋጣሚ ምገሪኝ ወደዚህ። እኛ ጋር እዛ ግሸ ማርያም ትነክሳለች ወደ ደሴ ገብርኤል ቤተክርስቲያን አድሮ ነው ወደ ግሸን ምሄዱ ሲመጡም ደሞ እዛ አድሮ ነው ወደ ቢመጡበት ምሄዱትና የመጀመሪያ ጊዜ መጣሽ ጊዜ እኔ ዛክ እንትን ላሉ ቡና ያስረክቡኝና የ20 ብር የ30 ብር እንትን አድርጌ አትርፌ እንድሸጥ ይሰጡኛል። እዛ ሰውም ሲሆን ይረዳኛል እዛው አካባቢ ያሉ ሰው። ከዛ እሱን እየሰራሁ እኔ ያስተምርሻለሁ አዲስ አበባ ነው የምኖረው እኔ ያስተምርሻለሁኝ ወንድምሽንም አስቤዛ እየገዛንለት እንዲማር አደርግሻለሁ እንሂድ አለችኝ። እሺ ብዬ ወደ እሷ ጋር ተሳፍሬ ለወንድሜም ታደርግለታለች ለእኔም ታደርግልኛለች ሴትዮ። ታግዛችሁ ነበር? እሷ መርካቶ የሚባል ሰፈር ነው ሱቅ አላት። ሰውየው ደግሞ ነርቭ አለበት ቤት ውስጥ ነው የሚቀመጠው። ኤች አይ ቪ እሷም ሴትዮዋም የምታውቅ አይመስለኝም መድኃኒት ሲወስዱ አይቻል አቅም። ከዛ አንድ ጊዜ ጠዋት ላይ እንትን ብሎ አፍኖኝ ደፈረኝና እንትን ስል ብትናገሪ ለማንም እዚህ ቤት ላለው ሰው ብትናገሪ አስተምረዋለሁ ያልሽውን ወንድምሽን ነው የምገልልሽ አለ። ሁለቴ ሶስቴ እየተደጋገመ ሲጠፍ እያመመኝ ሲመጣ እያመመኝ ነው መታከሚያ ስጠኛው 100 ብር ሰጥቶ ይጂ ከዚህ ብሰፍ ጥፊ አጠገቤ እንዳደርሽ ብሎ አባረረኝ። እሱ እኔ ደላላ እንደዚህ ተጽፎ አየሁና ሳይ እንትን ስል ናዝሬት ተቃጣቢነት አስቀደሉኝ። በዛ እየሰራው አመመኝ እያባሰ ሲመጣ ስመረመር ኤች አይ ቪም አለባት ማህፀንሽ ላይ ያለው ደግሞ የፈሳሽ ነገር እያወጣ ስለሆነ ቶሎ ወደ ሐኪም ቤት መታየት አለብሽ አለኝ። እሱን እየታየው ኤች አይ ቪ ከገደለኝም ይግደለኝ በቃ ምን አደርጋለሁ ብዬ መድኃኒት አልወስድም ነበር። አንድ አመት ሙሉ ልወስድ ካወቅሽም በኋላ ማለት ነው። ይሄ ሆኖ አሁን ሰውየው ደፍሮሽ ከዛም በኋላ ሲደጋገም የወጣሽ ከወጣሽ በኋላ ራስሽን ምንድነው ተመርምረሽ ካወቅሽ? እዛ አዋተው ነው አሞኝ እንደዚህ ማህፀኔን አሞኝ ወድ ሲወድቅ አዋተው ጓደኞች እዛ ማቃቸው ኃይለ ማርያም የሚባላል እዛ ይወስዱ ኤች አይ ቪም አለባት ማህፀን ላይም ደግሞ ወደ ካንሰር ይቀየራል። ቶሎ በጊዜው መታየት አለባት የማህፀን ስፔሻል ክትትል ማድረግ አለባት። እኔ ደግሞ ማህፀን ስፔሻል እንትና እሱም አላለኝም ወደ አዲስ አበባ ሪፈራሉኝና አዲስ አበባ መጣሁ። አዲስ አበባ መጥቼ ከዛ ወዲህ በቃ እንትና ኤች አይ ቪው ምንም አልተመረም መድኃኒት አልወሰድኩም። በቃ ከገደለኝም የመጀመሪያ መድኃኒት ሰጡኝና አልዋጥኩም። እኔ እዛ ኃይለ ማርያም ከገደለኝ ምግደሌ ብዬ ምንም እንትን አላልኩ። ምን እሰራለሁ ወንድሜን አስተምራለሁ ብዬ ወጥቼ እኔ በሽታ ይዤ መመለስ። ስለዚህ ከአንድ አመት በኋላ ክትትሉን ጀመርሽ። ከዛ በኋላ መድኃኒቱን መውሰድ በመቻለሽ መቼስ ለውጥ አለው አይደለ? ህመሙ ክትትል ማድረግሽ አሁንም ስለዚህ በህክምና የምትባየውን ነገር ማድረግ መቻል አለብሽ። እንደው ማን ነው የሚያግዝሽ? አሁን ከጎንሽ ሆኖ አብሮ መምጣትም አንድ ነገር ነው። እስካሁን ባለው ሁኔታ እንዳየሁት አብሮሽ የሚመጣ ሰው የለም። የተቀየሽ ታክሲ ውስጥ ከናዝሬት ወደ አዲስ አበባ እንደምትመላለሽ ነው ያየሁት። ምናልባት እንደው አይዞሽ የሚልሽ አብሬ እኔ አድርሸሽ ልምጣ የሚልሽ እንደዚህ የሚያግዝሽ ሰው የለም? እዛ ናዝሬት ማንም የለም። ግን እንደዚህ ሲቸግረኝ ምና እንደሚያመኝ ስለሚያውቁ ሲቸግረኝ ምናምን ያላቸውን ያካፍሉኛል። እንደዚህ ግን እንሂድ አብሮሽን ኑን ምናምን የሚለኝ ሰው የለም። እኔም ደግሞ ሰው አልጠይቅም። ለምን እንትን አይልም ሌላ አይደለም ቤት ቡና እንኳን አፍልቼ ማንንም አይመጣም። ብጠራቸውም አይመጡም ብዬ ስለማስብ አልጠራም። ብቻዬን ነው ቁጭ ብዬ ሙሉ እንትን አይልም። ለምን ቤታቸው ሊሸጥ ይችላል፣ ወይም ደግሞ እነሱ አፍንጫቸው ሳይነስ ሊያስንጥሳቸው ምናምን እኔ ሸጥቻቸው ነው እያልኩ ራሴን ማሳቅቀው
ስለዚህ እኔ ሰው ጋር ማልገጥም ሰው ግን ይቸገረኝ ሲቸገረኝ የስድስት ወር በኪራ ያልከፈልኩም በወር ስንት ነው የምትከፍዩ ቤታውን 950 ብር 850 ብር የቤትና የስቶብ 150 ብር ሰውየው ፈጣሪ ስለሚፈራ ነው በሌላ በቢክራይም ብቻ ስለማይተዳደር ነው ዝም ያልኩሽ ስታገኝ ግን ከፈይ ብሎ በቀደም ዕለት እንትን ጠየቀኝና በር ዘግቼ ወይራ ሳጨስ ነው ወይራ ምናልባት ሰው እኔን ሊጠይቀኝ አሞኝ ከመጣ እንኳን ሸቶ አሞት ከመሄድ ወይራ ሳጨስ ነው ሙሉ ቀኑን ሙሉ ቤት ውስጥም ቀው ሰውም አይመጣም ግን ድንገት ከመጣ በሚል እናንተ ጋር ያገናኘችኝ ልጅ እዛ ውስጥ ያሉት ሰሞኑን ለህክምና ላብራቶሪ ውጭ ለታዘዘልኝ ብያቸው ብር ልኮልኝ አሁን ውጤቴንም ለትራንስፖርትም ያገኘሁት ሌላው ብዙ ሰው እንደዚህ እናንተ ያገናኘችኝ ሰዎች ጋር ከሌሎቹ ደግሞ መጥተው አይተውኝ ፎቶ አንስተው ማዘኔ ላይ ያለውን እኔ ላኩላቸውን ፎቶ አንስተው ይሄዳሉ ግን ምንም ነገር አረዱኝም ማንም አረደኝም እነዚህ ግን አንድ እቺ የሆነ ጊዜ እዛ መሰረት ላይ የምታቀኝ ሴትዮ ነበረች እሷ ትረዳኝ ነበራ የሆነ ሰዓት መሰረት በዙ ኢትዮ ኢንፎ ላይ ቀርበሽ ነበረ ሚዲያ እንደውም እሱን ላነሳው ነበረ እና ከዛ ከቀረብሽ በኋላ ሰዎች አልደወሉልሽም አለገዙሽም እነሱ በገንዘብ ይተው ያኔ እኔ ተቃረጬ ወደ ደሴ በሳምንቱ ነው የተለቀቀ ከዛ ወደ ደሴ ሄጄ ነበር ደሴ ነበርኩኝ ከዛ እኛ ጋር በጦርነቱ ምክንያት ረብሻ መጣ ተቃረጬ ብዙም ሳይቆይም ከዛ ኔትወርክ ተዛ መብራት ጠፋ ኔትወርክ ለሁለት ወር ለሶስት ወር ይሁን መብራትም ውሃም ጠፍቶ ነበር ኔትወርክም ጠፍቶ ነው እኛ ዋላ አቅመ ደካማዎቹ ወደ ካምፕ ግቡ ብሎ አስገብተው ነበረኝ ያን እኔ ስንወጣ ከዛ ኔትወርክም ተለቆ ስወጣ ሳይ 35000 ብር ነበር ቪዲዮ ከተለቀቀ በኋላ ግነዛ ስልክሽም ዝግ ነው መብራት የለም ከአንድ አመት በፊት ማለት ነው እንግዲህ ደሴ አካባቢ ተወራ ያለች ወይ ደግሞ እዛ አካባቢ ጦርነቱ ረብሻው ያለ መብራት አልነበረም ኔትወርክ አልነበረም ስለዚህ ቪዲዮ እዚ ሲለቀቅ ያዩ ሰዎች ደውለው አያገኙሽም ነበር ማለት ነው አላገኙም እንትን አንዳንድ አሁን ከዛ በኋላ ይሄ ስልክ ታች የሆነ ሴትዮ ገስታልኝ ታች ውስጥ ሲሙን ሳስገባው ኢሞ ይገባሉ እንትን እንደዚህ ምናምን ስላቸው እኛ 30000 ብር ልከንልሽ 20000 ብር ልከንልሽ የለን ነው 50000 ብር ልከንልሽ እንደ ምናምን ይላሉ አንዳንዶቹ ስንት ብር ገብቶ አገኘሽ እኔ ግን 35000 ነው 35000 ብር ገብቶልሽ የተለያዩ ሰዎች አስገብተዋል ማለት ነው 35000 ብር ገብ እኛ አንዷ እኔ እንትን ልጆቼ ንሳኝ 55000 ብር አስገብቼልሻለሁ አለችኝ ግን ምንም እኔ 35000 ብር ለሌላ ሰው ተልኳል ማለት ነው ማለት ወደ አንቺ አካውንት የሚገባ ከሆነ ግዴታ ታገኛለሽ ችግር የለውም ምናልባት ሌላ ሰው አካውንት ላይ ገብቶ ሊሆን ይችላል እንዴት ሊሆን ይችላል ብዬ ነው አካውንትሽ ላይ 35000 ብር ብቻ ካገኘሽ አንዱ 50000 ብር አስገባው ካለ አንዱ ሌላ አስገባው ካለ ሊሆን አይችልም ብዬ ነው እንዴ እንትን አካውንትሽን አስመርምሪ ምናምን ብሎ ሄጄ አንድን ግን ምንም አካውንት ምንም ችግር የለም ሞባይል እንትን ሁሉም ነገር አክቲቭ አርገውልኝ ነው የሰንተን ያሉኝ ምንም ነገር እንትን ያለ ነገር የለም ያ የተበላሸ ነገር የለም ግን እነሱ ሲሉ ልከው ደሞ እነሱ ለሌላ ሰው ይልኩና ያ ሰው ደሞ እኔ ጋር ደውሎ አካውንትሽን ብሎ ይለኛል አንድ ሁለት ጊዜ ሲሆነች አሜሪካ ስትልክልኝ እሷ ትልክና ከዛ ለሌላ ሰው ደግሞ እንትን ትልልኛለች ታስልክልኛለች እንደዛ ከሆነም በዛ ስጠት ከሆነ ነው እንጂ
ስለዚህ በጊዜው ስልክሻል ሰራ ስለሚል ምናልባትም አድርስልኝ የተባለ ሰው ቢኖር ደውሎ ማንች ማግኘት ስለማይችል በዛ ምክንያት የተፈጠረ ስተት ሊኖር ይችላል ነው። አዎ 35000 ብሩን ግን ምን አረክሽበት? ለምን ሆነሽ? እዚም ሪፈር የተባልኩበት የምን ተነበርኩ እሱ እዚ 25000 ብር ጎልች ብሎኝ ነበር። አንስተ ሽብል ጎልት ነበር የመጣውትኝ በዛ ግን ቀጠሮ ያልፎ ነበር። ካርዷም ጠፍታይ ነበር። ትስልክ ሪፈር ከእንደገና ሪፈር ይዘሽ ካልመጣሽ ብሎ ሲሉኝ እኔ እንትን ይሄ ራስ ደስታም ይባል ነበርና እዛ እሱ ሄጄ የሚቀበል ታዘዝልኝ የሚቀበው እንትን ሲል የሆነች ልጅ እኔ በኦንላይን ላይ ልቀቅልሽ ብላ ፎቶን አንስታ ለቀቀችኝ። ከዛ አመጡልኝ የሆነ ሱራፌል የሚባል ከውጭ ይዞልኝ ላከልኝ በእሷ የተነሳ። ከዛ እሱን እየተቀባውኝ ናዝሬት ተሻለኝ፣ ብዙም ህመም የለኝ ናዝሬት ሁኔ መድኃኒቴን ጀምር እያሉ ነበር። ከዛ አንድ ቦታ የነበረው ዙሪያውን እንዳለ ወረረኛውን እየወረረ ሲል ፈሳሹ እየበዛ መጣ። እንትና ናዝሬ ቡና ምን ጀምሬ ነበር ስራ እየሰራሁኝ ነበር። ሚዲያ ላይ እንደዚህ አይነት ነገሮች ባይወጡ ባይነኝ እኔ በግሌ እና ተመልካች ያለሽበት ሁኔታ አይቶ መረዳት ይችላል የሚል እንትን አለኝ። ግዴታ አንቺን ለማገዝ አንቺ ያለሽበትን እየደረሰብሽ ያለውን ችግር ሲቃይ ለማወቅ ያንን ፎቶ ማሳየት ተገቢ ነው ብዬ አላስብም። አይደለ ቁስል ነው ማህፀንሽ አካባቢ ያለ ነገር ነው። ይህንን እያነሱ በየቦታው የሚለጥፉ ሰዎች እኔ ባያደርጉት ጥሩ ነው ብዬ አስባለሁኝ። አይደለ ስለዚህ አንቺ ከአዳማ ከናዝሬት እዚህ አዲስ አበባ እየተመላለሽ እየተሰቃየሽ በየመንገዱ መኪናም እንግዲህ ቅድም እንዳልሽው ነው አንዳንዱ ሲተባበርሽ፣ አንዳንዱ ደግሞ እንደዛ ችግር ውስጥ ሆነሽ ነው እያሳለፍሽ ያለሽው እና አሁንም እግዚአብሔርን ተስፋ አድርጊ። ሐኪሞቹ ሚሉሽን ማድረጉ ተገቢ ነው። በእርግጠኝነት ደግሞ ይህን ፕሮግራም የሚመለከቱ ሰዎች ይደውሉልሻል፣ ያግዙሻል ብዬ ተስፋ አድርጋለሁ። በትክክል ስልክሽም የባንክ አካውንትሽም እዚህ ላይ ስላለ አንቺም ቢሆን እንደ በፊቱ ስልክ ማይሰራበት ቦታ እንደዚህ ሚዲያ ላይ ከወጣሽ በኋላ መጥፋት የለብሽም ብዬ አስባለሁኝ። አደለ የዛኔ ብዙ ሰዎች ምናልባትም የተሻለ ነገር ሁሉ ሊገጥምሽ ኖሮ ይሆናል። እንግዲህ አጋጣሚው አልሆነም፣ አልተሳካም። አሁን ደግሞ ስልክሽን ባታጠፊ ጥሩ ነው ለማለት ፈልጌ ነው። ምናልባት ወደ ሕክምና አካባቢ ስቴጅ ማስተናገድ ላይ እንደዚህ የሚገጥሙሽ ችግሮች አሉ? እሱ ላይ ምን አዲስ ነገር አለ? አንዳንዱ ምንም ያዝንልኛል። አሁን የሆነ ልጅ ያለ እዚህ ከእንግሊዝ ሀገር እንትን በነሱ እንትን ያለ እሱ ሰው ልኮልኝ የመጀመሪያ ጊዜ እሱንም እኔ ሳያንትን አሁን ሲስተም የለም ምናምን ብሎ ከነጎዳ ከአርብ ነ ምን እሱ ገብቶ ሲያናግራቸው የጤና ባለሙያ ነው አይደለም እሱ እንዲህ ያለውን ነገር እንዲያሳውቀው ነው ለልጁ ልኮት ነው ወንድሙ ነው። ከዛ እሱ ገብቶ ሲያናግራቸው ይተባበሩኛል። እኔ ደግሞ ገብቼ እንደዚህ እንደዚህ ካልኳቸው አሁን ሲስተም የለም በቃ ዶክተሩ ወጥቷል ምናምን አለ። እንደዚህ ከሩቅ አገር ነው የምመጣው ማደሪያ የሚለኝ እዚህ ምንም እንትን አይሉም አይተባበሩም። አንዳንዶቹ ግን አስቀድመውኝ አንዳንዶቹ እንትን ብለው ያስቀድሙኛል። ያው እንደ ሰው ብዙ ነው አመሉና ለዛ ነው። ስለዚህ በደንብ የሚተባበሩ ሰዎች እንዳሉ ሁሉ አብዛኞቹ ደግሞ እየተባበሩኝ አይደለም ነው። ቤተሰብ መምሪያ አካባቢ ብዙ ጊዜ ትሄጃለሽ፣ የማስተናገዱ ነገር እዛ ላይስ እንዴት ነው? ዛሬ ቤተዛታም እንትን ስል ምንም ብዙም አላቆዩኝም። ግን ያው እንትን ምንም እንትን አይሉ እንደዚህ አይተው የሚረዱም አይደሉም በሰው በምንም ግን ፈጣሪ ያው መልካም። እንግዲህ እነሱን ለመውቀስ ሳይሆን አንቺ መታገዝ አለብሽ፣ ሰው ያስፈልግሻል አይደለ? እንግዲህ በጎ አድራጎት ድርጅቶችም አሉ እንደዚህ አይነት ስራዎች የሚሰሩ። እንደውም አንቺ አሁን ወተሽ ወርደሽ እንደዚህ አይነት ስራ የምትሰሪበት
ጊዜ ሳይሆን አንድ ወር ነው ትንሽ ህክምናውን ከተሰማ ማግኘት ያለብሽ ሁኔታ ላይ ነው ያለሽው። ያን ይደረግ አንዳንድ ጊዜም ደግሞ አጠገብሽ ሰው ቢኖር ካልሆነም ደግሞ ገንዘብ በቂ ኖሮሽ መሄድ ካለብሽ ቶሎ ደርሰሽ ክትትሉን እንድታገኝ መደረግ መቻል አለብሽና በዚህ አጋጣሚ አሁን ምን ይደረግልሽ? ምንድነው ተስተላልፍ መልእክት በዚሁና አጠቃላል? አሁን ጤና ብቻ ከተመለሰን የሶጅም የሶፊትም ማይተማት ይፈልግ የሶቢ ተቀጥረም ከሶኩል ኮንጎ ጤናይ በሰል እንደዚህ እንደማንኛውም ሰው ሰላሙኝ እንደማንኛውም እንደጓደኞቼ ኑሮ ምኖር ከሆነ ሰው አፍንጫውን የማይዝብኝ ሰው ማመነጫጭቀኝ ነገር ካልሆነ እኔ ምንም ጤናዬን ብቻ እንዲመለስ ፈጣሪ ከሰው እኩል እንዲያደርገኝ እንዲተባበሩኝ ነው። በሕክምና ደረጃም አሁን ዛሬ ያለው ውጤት ታይቶ ካንሰርም ምንም ታይቶ ያሰራሁት ውጤት ሁለት አይነት ውጤት ነው። ታይቶም ካንሰርም ሊሆን ይችላል፣ ኩላሊትም ሊሆን ይችላል፣ እዛ ጨረርም ሊሆንብሽ ይችላል። ልትታየትች ኦፕሬሽንም ብሎኝ በዛ በታመንኩበትም ሰዓት ከጓደኞቼ ጋር እኩል እንደሆን ጓደኞቼ ወጥተው እንደሚገቡት እኔም ወጥቼ ማንም ሳያምን ጨጭቀኝ ማንም አፍንጫውን ሳይዝብኝ ወጥቼ እንድገባ ነው እንዲያግዙኝ ነው የምፈልገው። ስለዚህ ሕክምናውን አግኝተሽ ሰዎችም ቢሆን በዚህ ደረጃ ሳያገሉሽ አይደለ? ተገቢ አይደለም። በእርግጥ እንደዛ የሚያደርጉ እንዳሉ ሆኖ የሚያግዙ ሰዎች ደግሞ በእርግጠኝነት አይጠፉም፣ የሚተባበሩ ሰዎች ብለን እናስባለን። አይዞሽ፣ በርቺ። ስልክሽን እኛም እናስቀምጣለን። ምክንያቱም ደግሞ ከዚህ ጋር ተያይዞ ስራ የሚሰሩ በጎ አድራጎት ድርጅቶችን አንዳንድ አካላትን ለማናገር እኛም ሙከራ እናደርጋለን። በርቺ ለማለት እፈልጋለሁ በዚህ አጋጣሚ። ኢየሩሳሌም፣ እሺ። አመሰግናለሁ። ተመልካቾች እንግዲህ የኢየሩሳሌም ሶሎሞን ታሪክ ያው ለማውራት እንኳን በጣም አስቸጋሪ ነው። ሰውነቷ በጣም ተጎድቷል እንደምታዩት ነው። እንደው በየመንገዱ እየወደቀች እንደዛ እየተቸገረች እንትን ከምትል ወደ ሚዲያውም ደግሞ አምጥተናት ከህዝቡ ጋር እናገናኛት በሚል ነው ዛሬ ይዘናት የመጣ ነው። እዚህ ላይ ቁጥሯን አስቀምጣልናለች፣ እኛም ከቪዲዮ ስር እናስቀምጣለን። 0931941120 ኢየሩሳሌም ስልክ ቁጥር ነው። ከዛ ውጭ ደግሞ 1049197847 የኢትዮጵያ ንግድ ባንክ አካውንቷ ነው አሁን የምትጠቀምበት ማለት ነው። ምንችል በአካልም አንዳንድ ጊዜ ሐኪም ቤት እንኳን አድርሶ መምጣት ነገር ነው። በያለን ደግሞ በገንዘብ በማገዝ እንዳዎችን ልጅ መታገዝ የምችልበትን የነፍስ ስራ ብንሰራ ጥሩ ነው የሚለውን መልእክት ለማስተላለፍ ነው። ተመልካቾች አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በያላችሁበት ጥሩ ጊዜ ተመኘን። ሰላም። ሰላም ጤና ስጥልን። የተወደዳችሁ ተመልካቾቻችን እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ረቡኒ የተሰኘውን አዲስ የሚዲያ ቻናል ነው። ረቡኒ የሃሌታ ቲቪ አጋር ሚዲያ ነው። የተለያዩ ፕሮግራሞችን ይዘንላችሁ እንቀርባለን። እንደምትወዱት፣ እንደምትዝናኑበት፣ እንደምትማሩበት ሙሉ በሙሉ እርግጠኛ ሆኜ እነግራችኋለሁኝ። ረቡኒ ሚዲያን ዛሬውኑ ሰብስክራይብ አድርጉ፣ ላይክ አድርጉ። የምንሰራቸው ስራዎች ላይ ደግሞ ኮሜንት መጻፋችሁን አትርሱ።